ክተት መክት ለፍትህ ለነጻነት ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓት ዜናችን አሁን ተጀምሯል ተሾማበበ ሰዓት ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ አብራችሁ ነው የተቆራረጠው ያሸባሪው ተነግ ቡድን የዘረፈው ንብረት ጭኖ መውጣት እንዳይችል ከበባ ውስጥ መሆኑን ያማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ተናገሩ ተቆራርጦ የቀረውና አቅም የሌለው ይህንን ኃይል ህብረተሰቡ በጀመረው መልኩ አይቀጡ ቅጣት ሊቀጣው ይገባልም ብለዋል አለምን ሀዛ ነው ሽብርተኛውና ወራሪው የትህነግ ቡድን በአማራና አፋር ክልሎች በተለያዩ ግንባሮች ጥቃት በመፈጸም ሽብርተኝነቱን በተግባር ያሳየ ይገኛል። የሽብር ቡድኑ ገና ከጅማሩ ህዝብን በጥላትነት የመፈረጅ መላውን ኢትዮጵያን በመዝረፍ የመሪዎቹን ከርስ መሙላት ስሪቱ ነው። የአማራ ልዩ ኃይል መሪ ብርጋዴር ጄኔራል ተፈራ ማሞ ከአማራ ሚዲያ ኮርፖሬሽን ጋር ባደረጉት ቆይታ የሽብር ቡድኑ መቀማት መዝረፍና ገዳይነት ባህሪው እንደሆነ ያረጋግጣሉ። ባለፉት ወራት ተበትኖ የነበረውን ኃይሉ እንደገና በማሰባሰብ ዝርፊያ መፈጸምና ማጓጓዝ የጠላት ዋነኛ ባህሪው ነው ብለዋል። አሁን ላይ ይህንን ፍላጎቱን ማሳካት እንዳይችል ተድርጓልም ብለዋል። በየደረጃው እየተዳከመ ነው አሁን ወደ ውስጥ የገባው ያለ በተለያየ ቦታዎች ገጥሞታ ነኝ። ይህ ኃይል አሁን በየቦታው በደረሰበት ምት ወደፊት ሊቀጥል በማይችልበት ደረጃ ላይ ደርሷ ነኝ። ወደፊት ሊቀጥልበት በማይችልበት ደረጃ ላይ ነው ደረሰው። ፍላጎቱ እንትም ብሏን ፍላጎቱ ተገድቧን አሁን ከዚህ በኋላ ወገን ወደ ማጥቃት ነው የሚገባው። አሁን ለምሳሌ ባለው ሁኔታ እዚህ ያለው ኃይል ወደፊት የመቀጠል ፍላጎቱ ተገድቦ እንደገና ከጀርባ ከጋሸና ተቆርጦ የሎጂስቲክ መስመሩ እየተደረገ ያለ ማጥቃት ወደፊት የማይቀጥልበት ሁኔታ ነው እየተፈጠረ ያለው። ከዛ በኋላ የሚኖረው ይሄን ኃይል እስከ መጨረሻ ከባለፈው ትምርት ተወስዶ በገባበት ገብቶ መመታት ያለበት ኃይል መሆኑን ነው። ምክንያቱም ይሄን ጦረኛ ኃይል ወደፊት በሚኖረው ስምሪት እስከ መጨረሻ ካልጠፋ ይቻገር አገር እንደማትሆን ነው ይሄ ምልክት የሚያሳየው። የህዝቡና የጸጥታ መዋቅሩ ቅንጅት ለስኬት ያበቃ መሆኑን የገለጹት ጄኔራሉ የህዝቡ ድጋፍ የሚመሰገን ነው ብለዋል። በዋነኛነት መከላከያ አለ፣ ልዩ ኃይል አለ፣ ሌሎች የጸጥታ ተቋሞችም ነው በጋራ ሆነው እየተሰራ ያለው። አሁን በዚህ ጊዜ ይህን አደጋ ለአንድ ክፍል ምሰጠው አይደለም። ሁሉም አምባራሩ የየራሱን ድርሻ ይዞ ወደዚህ ሁኔታ ነው የገባው። ስለዚህ በዚህ ሁኔታ ላይ ጥላት እያደረገ ያለው መላሃዙን ተጠቅሞ ነው ያሰልፎ ነው እያደረገ ያለው። ልክ ምላሽ የምሰጠውም ከዚህ አንጻር ነው። በእኛም አሁን ምላሹ ከዚህ አንጻር ነው። በአንድ ተቋም ብቻ በመከላከያ ብቻ ወይም በልዩ ኃይል ብቻ ወይም በተወሰነ ኃይል የምታደርገው ነገር ነው። የሁሉም ትብብር ነው። በዚህ መሰረት ኃይል በማዘጋጀት ኃይል በማቅረብ ህዝቡን በማነሳሳት ህዝቡን በመምራት የሁሉም እንቅስቃሴ ነው አለው። ይሄም ነው እንግዲህ የጥላትን ፍላጎት ጥላታውን እኮ ፍላጎቱ የነበረው አማራ የሚባለውን አካባቢ ሙሉ በሙሉ ይዞ መላ ኢትዮጵያን ለመቆጣጠር ነበር። ግን ይሄን እንትም ብሎታኒ ከድቦታኒ አቁሞታል። ህዝቡ ግን ማድረግ ያለበትን እስካሁን በማድረግ ላይ ነው ያለው። ከጀርባ ጥላትን በመምታት የተሰማሩአሉ። ምንሻው አንዳንድ ቦታ ላይ ሸፍኗኝ ህዝቡ ለሰራዊቱ በቋሚነት የምግብ አቅርቦት እየሸፈነ ነው። ህዝቡ አሁን ስካውን ባደረገው ከሰራዊቱ ጎን አልተለየም። ማድረግ ያለበትን ያደረገ ነው። ከዚህ በኋላም ይሄን ነው ተጠናክሮ መቀጠል ያለበት። ተቆራርጦ የቀረው ያሸባሪ ቡድን ታጣቂ እንዳይወጣ በማድረግ በኩል የተጀመረው ቅንጅታዊ ስራ ተጠናክሮ ሊቀጥል ይገባልም ብለዋል። ነጣቂ ሌባ መሆኑን ህዝቡ አሳምሮ አይቶታል። ምንም እንትን የለውም። በገባባቸው የመጀመሪያ የሚስገበገቡት ቁሳዊ ሰቀቀናቸውን ለመፍታት ነው። ህወሓቶች የህዝቡን ንብረት እያጋዘ የህዝቡን ከፍትና እንትን በግ እያረደ፣ ስለዚህ አሁንም ህዝቡ ይሄ ኃይል ይኸው ሰላም ነው የነሳው፣ ሀብት ንብረቱን ነው እየዘረፈ ያለው። ይህ ኃይል ምን ጊዜም በአገሪቱ ላይ በኢትዮጵያ ይሄ ቡድን ሰላም የማይሰጥ ነጣቂ ወራሪ መሆኑን በህይወቱ አይቶታ ነኝ። ይህን ነው አጠናክሮ መቀጠል ያለበት። አሁንም በሚደረገው ስምሪት በሚደረገው እንቅስቃሴ እድል የማይሰጥበት ሁኔታ
ተፈጥሮ መቀጠል አለበት የጀመረውን አጠናክሮ መቀጠል አለበት የተገደበው ተገድቧል ወደፊት ደግሞ ይዞ ለመውጣት በሚያደርገው እንቅስቃሴ ከጸጥታ ተቋሙ ጋር ሆኖ ህዝቡ የራሱን ሚና መወጣት አለበት ህዝብ አሰልፎ አይደለም የመጣው ህዝብ አሰልፎ የመጣው እንደ ህዝብ ነው መታገሉ ስለዚህ ይሄን መነሻ አርጎ ከጫፍ እስከ ጫፍ የህዝብ የራሱን ድርሻ የራሱን ነጻነት ማስከበር አለበት ላለሁ ጋሽናና አከባቢው ከአሸባሪውና ከወራሪ የተነግቡድን ሙሉ በሙሉ ነጻ መደረጉን ያማራ ልዩ ኃይል ምክትል አዛዥ ረዳት ኮሚሽነር ቢሰጥ ጌታውን አስተዋቁ በደቡብ ዝና በአማራ ልዩ ኃይል ጥምረት ማጥቃት በተወሰደበት ርምጃ ኮን ጋሸና ስታይሽ ቀበሮሜዳ አሁን ተገኝ ሐሙሲትና አርቢት ከወራሪት ቡድኑ ነጻ ወጥተዋል ከወሎ ግንባር ሀብተ ጊዮርጊስ አበይ ተጨማሪ ዘገባ አድርሶናል የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን በጋሸና መስመር ላይ በወሎ ግንባር ይገኛል በዚህ ግንባር እንግዲህ የአማራ ልዩ ኃይልና የሀገር መከላከያ ሰራዊት በቅንጅት በርካታ አካባቢዎችን ነጻ ማውጣታቸውን ቀጥለዋል የአማራ ልዩ ኃይል ምክትል አዛዥ ረዳት ኮሚሽነር ቢሰጥ ጌታውን ለአማራ ሚዲያ ኮርፖሬሽን እንዳስተዋወቁት በዚህ ግንባር እየተገኛለው ድል ይበልጥ ተጠናክሮ እንዲቀጥል እየተሰሩ ያሉ ወሳኝ ስራዎች አሁንም ተብረታተው መቀጠላቸውን ገልጸውልናል ቡድኖችን ባነሰኛ ኃይል በማደራጀት ከመደበኛው ጋር ወደ ጸረ ሽምቅ በመግባት ከጥላት ጀርባ ያው ምህብረተሰቡ በረሽንም በመንገድ መምራትም በመረጃ መስጠቱን በመጠቀም ከጥላት ጀርባ በርካታ እንቅስቃሴዎች በማድረግ ሲሆን ሁለተኛው ደግሞ ከመከላከያ ጋርና ራስን ችሎ በመደበኛ መልክ የሚደረጉ ውጊያዎች ነው ከበፊት ውጊያ የተለየ አሰላለፍ ይዘን እዚህ ቀበሮ ሜዳ አሁን ተገኝ ስታይሽ እና አሙሲት ጋሸናኮን እነዚህ አካባቢዎች አጥርተን ለማያዝ ሞክረናል ሰሚኑ ላይ አራት ወረዳዎች ተይዘዋል ይሄ የመከላከያም የኛም ውጤት ነው የጋራና የተናጠል የሚባል ውጤት የለም የሁለቱ ኃይሎች ድምር ውጤት ነው የሀገር መከላከያ ሰራዊት የደቡብ እዝና እንደዚሁም የአማራ ልዩ ኃይል አዲስ የውጊያ ስልት በመቀየስ ነው እንግዲህ በዚህ አካባቢ ጠላትን በመቁረጥ መውጫና መግቢያ በማሳጣት ድሎችን ያገኛለው ይሄ ድል እጅግ በጣም ፈጣንና የጠላትንም እንቅስቃሴ ሙሉ በሙሉ እንዲቆም ያደረገ የመጣ ጠላትንም ባልጠበቀው መልኩ እየመታ የሚገኝ መሆኑ ነው ረዳት ኮሚሽነር ቢሰጥ የገለጹልን አሁን የገባ ኃይል መውጣት የለበትም ትልቁ የኛ ጸረ ሽፍትነት ሙነን የገባ ነው በመደበኛም እየተሰለፍን ያለ ነው መከላከያም በተደራጀ እየገባ ያለው ይሄ ኃይል ወደ አገሩ ሊመለስ አይገባም መቅረት አለበት ሁለት ነገር ነው እዚህ ማትረፍ ያለብን አንደኛ መሬታችን የረገጠ ኃይል መቅረት አለበት ሁለተኛ በቂም በቀል ሆን ተብሎ ዘርና ኢኮኖሚ ለማውደም የሚወጣ ያለ ማቴሪያላችን መሄድ የለበትም እኛ ልዩ ኃይላችንን ወደ ጸረ ሽምቅ ስንበትን ከሱ በስተጀርባ ሆኖ ወክታ እየፈጠረ እያስፈራራ የቻለውን እየመጣ ያልቻለው መረጃ እየሰጠ ለመደበኛው ውጊያ የሚዋጉና ለመከላከያ ስፔሻሊዚ ግንባርኛ ደው ዝን ያለ የኃይል ጋር በመሆን በድል እንወጣ እየሰሩ ያሉ ስራዎች ናቸው መስመሩ ናዳዎች ይዘጋሉ ደጋ ነው ጉሞች አሉ ራሱ ወንዞች አሉ ከውጊያው በላይ የሚዋጉ ነገሮች አሉ ስለዚህ የኑሉ በመቋቋም የተሻለ ስራ እና የክልሉን ሀፍረት ሊያሻሽልና ወደ ድል ያመጣ በሚችል መንገድ መከላከያ ተቋም በተሻለ መንገድ እየሰራ ነው ያሉ ከመከላከያ ጀምሮ እስከታች ያሉ አመራሮች እኛንም ህዝቡንም አግንተውታል እስከ ግንባር መጥተው ኢታማጆር ሹሞች ለኛ ሞራል ጥሩ ነው እኛንም ማነጋግረውናል ስለዚህ ሰራይታችን አሁን ልዩ ኃይል ከፍቱ በተሻለ መንገድ ሁኔታዎችን የመቆጣጠር የማድረግ አቅም ማሳደግ መደማመጦች የተሻሉ ደረጃ ላይ ነው ያሉት በዚህ በወሎ ግንባር አካባቢ የሚገኙ የህብረተሰብ ክፍሎች እንደዚሁም የመንግስት መሪዎች ልዩ ኃይሉንና የሀገር መከላከያ ሰራዊትን በማገዝ ከፍተኛ ሚና ይጠበቅባቸዋልን ብለውናል ረዳት ኮሚሽነር ቢሰጥ ለህዝቡና ለሲቪል አመራሩ ምን ያለ መልእክት አንደኛ መጣ ያለ ራሱ የሚያወራው አመራሩና ስራ ያለው ሰው ነው ሁለተኛ ንሶች እየመራ ያመጣ ያለው ራሱ የራሳችን ሰው ነው ሁለተኛ ጥላት ደግሞ የተለያየ አክቲቪቲ ነው የሚጠቀመው ዋሽቶ ወደ ወልዳ ማህደውን ወልዳ ይርኩ ነው ይላል ወልዳ ላይ 50 ሺህ ሰው ይለላ 50 ሺህ ሰው አለ ይላል ከሰሜን ወሎ ወደ ደቡብ ጎንደር 3000 መኪና ሄደ ይላል 100 መኪና ይለላ
ይሄን እየተቀበለ ያባዛም እየደመረ የሚኖረው የኛ ሰው ነው። ከዚህ ወጥተን መሬቱ የኛ ነው፣ ህዝቡ የኛ ነው። ማንኛውም ሰው መሸፈት አለበት። አመራሩ ህዝቡን ይዞ መውጣት አለበት። እነሱ ሙተው ይያሉ ማመራሮቹ በራሁ ነው ወረዳቸውን ቀበሌያቸው ዞናቸው ይመራሉ። እኛ ጋር ይሄ አይታይም። በክልል መንግስትና በተወሰኑ ከወረዳ ከቀበሌ ባሉ አመራሮች ላይ የተንጠለጠለ ተስስርና መምራት ነው እኛ ጋር አሁን እየደረሰ ያለው። ስለዚህ በርካታው መሪ ህብረተሰቡን ይዞ ሊያደራጅ ሊዋጋ ይገባል። በራሱ መሬት ላይ በአዳ የሆነ ሀገር ሰው ሊኖርበት አይገባም። ህዝቡ በተለይ የገጠሩ ህዝብ በዚህ ችግር የለበትም። ይዘው ብትገባም ምንም ብትለው እርሻ ይልረስ ሰብል ይልበል ወዘተ ልጆች የሚባል ነገር የለውም። በአሁኑ አጀንዳ ዋና አክቲቪስት እየተሳፋበት ያለ ከተማ ያለ ሰው ነው። ራሱ ውጊያ ይመራል። ኮረሚያል ተያዘ ተያዘ ይልሃል፣ ሌላ ያልተያዘ ተያዘ ይልሃል፣ ያልተያዘው መሬት ተይዟል ይልሃል፣ ያልተለቀቀውን ተለቋል ይልሃል፣ በዚህ ቆረጠ ይልሃል። እነዚህ የአማራ ህዝብን የሚያሸብሩ ስለሆነ ህብረተሰቡ በሚባለው ደረጃ ሳይረዳ ራሱን አረጋግቶ ባገኘው አጋጣሚ ለኛም ለመከላከያም እየጠቆመ ይህን ኃይል ባጭር ሳምንታት ከክልላችን ነጻ እንደምናደርግ እርግጠኛ ነኝ። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ሀብተ ጊዮርጊስ አበበ ነኝ ከወሎ ግንባር። አሸባሪው ትነግ ለውጊያ የሚያሰልፋቸው ወጣቶች በአማራ ህዝብ ላይ ዘረፋና ግድያ እንዲፈጽሙ ተከታታይ ስልጠና እንደሚሰጥ በመከላከያ ሰራዊት የተማረኩ ምርኮኞች ተናገሩ። የሐሰት ፕሮፓጋንዳ በመናገር ወጣቶችን አላግባብ በጦርነት እያስገደላቸው መሆኑን ምርኮኞቹ ተናግረዋል። ተመስገን ዳረጋው። ተነግ ለእኩይ ዓላማው ማስፈጸሚያ የሰውን ህይወት ለስልጣን መያዣነት ይጠቀማል። ህፃናት ባልዳበር አምሯቸው እኩይ ዓላማውን ያሰርጽባቸዋል። የምራብዝ ሰሞኑን ወራሪውን ተነግ ለመደምሰስ በወሰደው እርምጃ የተነግ ወራሪ ተደምስሷል። ተዋጊዎችም እጃቸውን ሰጥቷል። እጃቸውን ለመከላከያ ሰራዊት ከሰጡ ምርኮኞች መካከል እድሜያቸው ከ18 ዓመት በታች የሆኑ ይገኙበታል። የተነግ ወራሪ ለእኩይ ዓላማው ማስፈጸሚያ እድሜያቸው ለጦርነት ያልደረሱ ህፃናትን እኩይ ተግባር እንዲፈጽሙ ስልጠና ሲሰጣቸው ቆይቷል። ምክንያለች ቦምብ ከዋ ተክየ እንዴት እንደሚቃጠል፣ ቤት እንዴት እንደሚቃጠል፣ ቦምብ ቀብረ እንዴት እንደሚወጣ፣ ቀብረ ሆን በርመት የሚጸቀጥን ምናምን ደደል እሱ እንዴት እንደሚቃጠል ከመሀንዲስ ዘዛ የተማሩ እግረኛ ነበርኩኔና እግረኛ ከነበርኩ ኋላ ወደ መረጃ ስጎቤ መረጃ እንዴት እንደሚሰራ እንዴት ሰው እንደሚገለ እንዴት እንደሚፈተሽ አስተማሪ። የተነግ ወራሪ በቀቢጸ ተስፋ የአማራን ክልል ለመቆጣጠር በሚል የሐሰት ወሬውን ለውጊያ ለሚያቀርባቸው ሲያሳስት ኑሯል። ህጻናት በደመነፍስ ተዋግተውለት የተነግ ወራሪ ቡድን የበላይ እንዲሆን አማራን ማጥፋት ላይ ትኩረት ሰጥቶ ለተዋጊዎቹ ተከታታይ ስልጠና እንደሰጣቸው ነው እጃቸውን ለመከላከያ ሰራዊት የሰጡ የሚገልጹት። እኛ ወንደን ጭበሃለን በዚህ ባዛ አድርገን እንሄዳለን። ማን ሰው አያጠቃንም። ሁሉን አይዛችሁ በቃ አትፍሩ፣ እኛ ያለን አትፍሩ ይላል። እኛ እዚህ ኃላፊ ማለት ነው እና እኛ ያለን እንዳትፈሩ አሐዋስናት እንደዛ ነው የሚሉ እና መፍራት የለባቸውም። ቆርጠን ቆራርጠን የሚማረክ ማርከን ጎንደር እንገባለን። ጎንደር ገብተን እዛ ሁሉ ነገር በቃ እስከ አዲስ አበባ እንቀጥላለን፣ ሀገራችን እናስመልሰዋለን ሲሉ ነበር ማለት ነው። መንግስት አምሓራ በቃ ኩሉ ክንቆጣጠር ኢና ናብ ትግራይ ካልአይኩም የአማራን መንግስት ተቆጣጥረን ትግራይን እንዳይነኩ እናደርጋለን። ለማልማ ሀያል ዝበሃል ንሽግር የልኩም እየኹም ዝኾነ ሓሸሽ ድማ ናይ ጥይት መውቅዒ ፀበል ናይ ደር ኣባይ ኣሎ እዚ ተኣሲርኩም ምንም ኣይወዓኩምን ኢሎ ፀበል ኣትሒዘሙና ሓሽሽና ደብረ ኣባይ ፀበል ኣለ እሱን ኣስራችሁ ጥይት ኣይመታችሁም ኣሉን። እኛም እሺ ብለን ገባን። ከገባን በኋላ ግን ብዙ ሰው በጥይት ተመታ። እኔ ግን ገደል ውስጥ ገብቼ ተረፍኩኝ። እቲሞ ብዙሕ ሰብ ምነሩ ምሳደመ ተመሊሰ ኣነ ወራሪው ትነግ ለተዋጊዎቹ በአማራ ክልል በሚያደርገው ማንኛውም የመስፋፋት እንቅስቃሴ ዝርፊያን እንዲፈጽሙ ተከታታይ ስልጠና መስጠቱን እጃቸውን ለመከላከያ ሰራዊት የሰጡ ያረጋግጣሉ። አሁን እኛ ስንሰለጥን ማለት ነው የሚነገረው ነገር እኛ ሀገራችን ተወስደዋል፣ እኛ እቃ ያለን ይሄ ንብረት ተዘርፈዋል፣ ይሄ መመለስ ብዬ እየነገሩ ነበሩ። በቃ ጎንደር ገብተን በቃ ንብረት ለመውሰድ ነው። ንብረት ለመውሰድ ስልህ አለ ብር አለ አይደለ፣ የባንክ ኮምፒውተር አለ፣ የላፕቶፕ ምናምን ሁሉ ነገር በቃ ጎንደር ብቻ እንድትቀር ነው የፈለጉት። በቃ ጎንደር እንዲፈርስ ነው፣ እቃ ወስደው ሁሉ ነገር እንዲፈርስ ጎንደር እንደሌለች ለማድረግ
ነው የነገሩን ለኛ ማለት ነው ሁሉ ነገር ደዛ ማለት ይሄን ሁሉ አጥተተንም ወደ ኤርትራ ለሚያት ነበር አሳዋቸው ጎንደር አቴሁም ወታደር ሁሉ ጎንደር ገብታችሁ ወታደሩን ሙሉ በሙሉ ታጠፋላችሁ ድጋሜ ዞር ብለው እንዳያት እንቀጣለን አሉን የፈለግነው ንብረትም ዘርፈን ወደ ትግራይ እንድናመጣ ነግረውናል ንብረት ክንምጽና ይለም ነረ ተነግ ለእያንዳንዱ የትግራይ ቤተሰብ ሁለት ልጆች እንዲሰጥ ትዛዝ አስቀምጦ የተንቀሳቀሰ መሆኑን የምትገልጸው ምርኮኛ ጽገ ጉኡሽ ራስዋና ህቷን ለውጊያ እንዲሰለፉ አስገድዷል ግዴታውን ካብገዛ ከልተ ባንድ ቤት አንድ ወንድና አንድ ሴት ወደ ትግል መግባት አለበት ብለውናል ከተቻለ በፍላጎት ካልሆነ ግን አስገድደው ይወስዳሉ በአጋጣሚ ከኛ ቤት ሁለታችንም ሴቶች ነን ሁለታችንም ገብተናል ቀንሴኛና ካብገዛ ማለት ከአነጽ ወደ ውጊያ በሚገቡበት ወቅትም ያለ ተገቢ ስልጣናና ያለ ተገቢ መሳሪያ እንዲሰማሩ አድርጓል ድሩን ወጽማ ተኩስ ሰሚና ከመ ሰማና ተታየም ዘየም ለነገሪናስ አጆሁና የናየም ለምና በግራችን እየተጓዝን ተኩስ ሰማን ምንድነው ምን ሰማው ብለን سنጠይቃቸው አይዟችሁ የኛ ነው አሉ ከሻለቃችን ጋር سنጓዝ ግዳጅ ነው ተብሎ በግልጽ አልተነገረንም ምንም መሳሪያ አልነበረኝም ሻንጤን ብቻ ነው ይዤ መጓዘው መሳሪያ እንዲሰጡ سنጠይቅ ከጠላት ማርካቸው ትታጠቃላችሁ ይሉን ነበር ብራሲልና ላገሌ ለሐትነር አይብረት አይን በቃ ከጸላ ማርከናን ነበር ብራቲልና ምስባላስ ተነግ ወጣቶችን ለውጊያ ለማሰማራት በርካታ የማሳሰቻ ዘዴዎችንም ይጠቀማል። አሸሽ ዳ እሰሩ ባይለምና ዝ ጸበል ዚስ ጥይት የቆነ ገዳም ነው ይለው ይሆነ ንሳስ ይረናል ቀሮት ነበርና ይሄ ከታች ጥይት አይመታችሁም እኛ አንድ ያስተውት ግን አንድ ሰው ብዙ ይተራርጎ ያሰረው ሰው ነበር የሀገር መከላከያ ሰራዊት እጃቸውን ለሰጡ ምርኮኞች ተገቢውን ህክምና እንዲያገኙ ያደረገ ይገኛል ምርኮኞቹም የተነገራቸውና በትግባር ያገኙት በእጅጉ የተራራቀ መሆኑን ነው የሚገልጹት አማራ ሲቱ ይገላል ጥሩ ነገር አይሰጥም እና ምን ይያሉ ነበር አሁን እኔስ ወደዚህ ስመጣ ግን የተናገሩ ነገርን አሁን ልጅት ያለ ነገር ነው የማራዚ እንደዚህ አልመሰለም ለኔ ጥሩ ነገር ነው ያደረገ እኔ ሲመተኮ ወደ ጫካ ሲመተኮ በዛ ሲመተኮ አቅፎ አምጣው ወደ ህክምና ረዲት ያደረጉ እንደዛ አልመሰለኝ እኔ ከምዚ አነ ዘሐሰብ ኮዲ ምን ዝማሐረድ ዘለ ጎጀራዲ ዝባል እሱ ቦገረም ዲም ከሳይና በቃ ገለዛ አይነቱ ይحسብ ነራ ከው አነ አጣሻ እኔ ማሰቡ የነበረው ይገሉኛል ብዬ ነው ከተመታሁ በኋላ 3 ቀን ጫካ ድሬ በመከላከያ ሰራዊትና በአማራ ወጣቶች ተያዙ ከተያዙ በኋላ ግን በአምቡላንስ አምጥተው ያሳከሙኝ ነው ገዳይ ነው አራጅ ነው የሚሉት ውሸት ነው እዚ ያሰሐሰኩን ረከም ዝቀትልካ ዝሐርድካ ዝባለ አተሐሳሰኒር ለአማራ ሚዲያ ኮርፖሬሽን ለጥናከረው ዘገባ ተመስገን ዳረጎት ከማይጸምሪ ግንባር ነው ጠላት የዘረፈውን ሀብት ይዞ እንዳይወጣ መከላከል ብቻ ሳይሆን በሚንቀሳቀስባቸው አካባቢዎች ሙሉ ለሙሉ ለማጥፋት ህብረተሰቡ የጀመረውን ተጋድሎ ሊያጠናክር እንደሚገባ የሰሜን ጎንደር ዞን ዋና አስተዳዳሪ ጥሪ አቀረቡ። የሰሜን ጎንደር ህዝብ በጠላት ላይ ከባድ ጉዳት እያደረሰ መሆኑን አስታውቋል። የዚህንም ዜና ዝርዝር ተመስገን ዳረጎት ያቀርበዋል። የሰሜን ጎንደር ዞን አስተዳደር በዞኑ የተወሰኑ ወረዳዎች ላይ የተንቀሳቀሰ የሚገኘውን የትነግ ወራሪ ማጥፋት ላይ በህብረተሰቡ የተጀመረው እርምጃ ተጠናክሮ እንዲቀጥል ጥሪ አቅርቧል። ወራሪው ትነግ በተንቀሳቀሰባቸው አካባቢዎች ከፍተኛ የሆነ ዝርፊያ ያካሄደ መሆኑን የሰሜን ጎንደር ዞን አስተዳዳሪ አቶ ያላለም ፈንታውን ገልጿል። አላማው በዋነኛነት መዝረፍ ነው። መዝረፍ ኢትዮጵያ ውስጥ አማራ ክልል ውስጥ ገብቼ አስተዳድራለሁ ሚል ምኞት ስላለው ነው ብለን አናምን። ዋንኛው ሀብት መዝረፍ ነው። በገባባቸው ቦታዎች እየዘረፈ ነው። ሁለተኛው እንደ ሀገር እንዳንቀጥል የሚያደርግ አላማ ነው ያለው። ወራሪው የዘረፈውን ሀብት ይዞ እንዳይሄድ መከላከል ብቻ ሳይሆን ጠላት ወረራ ከፈጸምባቸው አካባቢዎች እንዳይወጣ ለማድረግ ህብረተሰቡ እየወሰደ ያለው እርምጃ እንዲጠናከር ዋና አስተዳዳሪው ጥሪ አቅርበዋል። እየተዋጋ ያለ በእኛ ምድር ነው። ስለዚህ በእኛ ምድር ውስጥ የገባ ማንኛውም ወራሪ ኃይል ሀብትና ንብረት ይዞ መቀጠል ሳይሆን እሱ ራሱ መውጣት የለበትም። ይህን በማድረግ ታሪካዊ ኃላፊነት አለበት ሰው። አጠቃላይ ማህበረሰቡ የጸጥታ መዋቅሩ ኢትዮጵያን የማፍረስ ተልዕኮ ያለውና ለዘረፋ የተዘጋጀ ወራሪ ኃይል
እንዳይወጣ አድርገ የራስን ታሪክ መጻፍ ይጠይቃል ማለት ነው። ህብረተሰቡ ጣላትን ሲከላከል የማረከው ማንኛውም ንብረት ለግሉ በማድረግ እንዲጠቀም መንግስት መወሰኑን ያስታወሱት ዋና አስተዳዳሪው ጣላት በተንቀሳቀሰባቸው አካባቢዎች በህብረተሰቡ እየተወሰደ ያለው እርምጃ ተጠናክሮ እንዲቀጥል ጥሪ ቀርቧል። የመቱ ሬዲዮም ይቀሙ የመቱ ድሽቃም ይዙ የመቱ ብሬንም ይዙ በጣም ብዙ መኪናም ያቃጥሉ አርሶ አደሮች የጸጥታ መዋቅሮች አሉ። ከመገናኛ ሬዲዮ ውጭ ያለ ሀብት የራሱ ነው። ከሱ አቅም በላይ የሚሆንም ከሆነ መንግስት በራሱ ለምሳሌ ድሽቃ የማረከ አርሶ አደር ድሽቃ ይጠቀማል አይጠቀምም ማለት ስለማይቻል ከሱ ጋር በሚደረግ አጠቃላይ ስምምነት ካልሆነ በቀር በውጊያ የሚያገኛቸው ነገሮች ቅድም ካልኩት ያሉት ነገሮች የህብረተሰቡ ነው ይቀጥላሉ የሚል አቋም ጭምር ስላለ የናውቆ ካላማው ባሻገር ይህን ወራሪ ኃይል አጠቃላይ በዚህ መንገድ ኪሳራ እያደረሱ መምታት ይጠይቃል። እጅግ በጣም በሚያበረታታ መንገድ ተጀምሯል። በጣም ተስፋ የሚሰጡ አጠቃላይ የጠላትን ደግሞ ተስፋ የሚያስቆርጡ ትግሎች የተካሄዱ ስለሆነ አጠናክረን መቀጠል መቻል ይኖርብ። ጠላትን ለመደምሰስ የወጣቶች የመንግስት ሰራተኛውና በአጠቃላይ በህብረተሰቡ የታየ ያለው መደጋገፍ ተጠናክሮ ሊቀጥል እንደሚገባ የሰሜን ጎንደር ዞን አስተዳደር አሳስቧል። የወጣቱ ሚና በከፍተኛ ሁኔታ አድጓል ማለት ይቻላል። ከዚህ ባሻገር የመንግስት ሰራተኛው ሚናም ቀላል አይደለም። መጀመሪያ የመንግስት ሰራተኛው ያመጣው ሚና የወርደሙን ሙሉ በሙሉ መወሰን ነው። አሁን ደግሞ ተደራጅቶ በጦርነት ውስጥ የገቡ ያሉ መንግስት ሰራተኞች መግባት ብቻ ሳይሆን መስዋዕትነት ሁሉ እየከፈሉ ያሉ መንግስት ሰራተኞች አሉ ዞናችን ውስጥ። ስለዚህ ይህን ስትመለከት ወጣቱ መንግስት ሰራተኛ፣ አርሶ አደር፣ ሚሊሻ፣ አጠቃላይ የጸጥታ ኃይል ይህን ውጊያ በህዝብ ደረጃ እያደረገው እንደሆነ ማሳያ ነው ማለት ነው። ትነግ ወረራ በፈጸመባቸው የተወሰኑ የሰሜን ጎንደር ዞን አካባቢዎች በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአማራ ሚሊሻና የክተት ጥሪውን በተቀበሉ ከባድ እርምጃ እየተወሰደበት ኪሳራም እያጋጠመው ይገኛል። ለአማራ ሚዲያ ኮርፖሬሽን ለጠናከረው ዘገባ ተመስገን ዳረጎት ደባርቅ። በጠላት የሐሰት ወሬ ሳይደናገሩ አካባቢያቸውን በብቃት ተደራጅተው በመጠበቅ ላይ መሆናቸውን የደብረታቦር ከተማ ወጣቶች ተናገሩ። ሰርጎ በመግባት ሽብር ለመፈጸም የሚሞክር ካለ መቃብሩ ተዘጋጅቶለታልም ብለዋል። አለምናዛ ነው። አሸባሪው የትህነግ ቡድን በአፋርና አማራ ክልል አካባቢዎች ወረራ እየፈጸመ ነው የሚገኘው። ንብረት መዝረፍ፣ ሌሎችንም ጥቃቶች ለመፈጸም ጥረት እያደረገ ይገኛል። በአማራ ክልል በተለይ ደብረታቦርና አካባቢው የአካባቢው ማህበረሰብ ከጸጥታ መዋቅሩ ጋር በቅንጅት ከፍተኛ ተጋድሎ እየፈጸመ እየመከተ ነው የሚገኘው። ያነጋገርናቸው የአካባቢው ነዋሪዎች እንደሚሉት የአካባቢያችን ሰላምና ጸጥታ ለማስጠበቅ ከምንጊዜውም በላቀ ሁኔታ ከጸጥታ መዋቅራችን ጋር በቅንጅት በትስስር እየሰራን ነው። ደብረታቦርና አካባቢውን ጠላት መርገጥ አይችልም፣ ከረገጠ መቃብሩ እዚሁ ይሆናል ሲሉ ነው አስተያየታቸውን ያጋሩን። አሸባሪ ቡድን ከተማውን ያሸበረ ነው ያለው፣ ግን ቢሆንም ህብረተሰቡ ዙሪያውን በነቃት እየጠበቀና እየተከታተለ ነው ያለው። 24 ሰዓት ሙሉ የመጠበቅ 24 ሰዓት ከህግ አካል ጋር ተመሳስሎ አካባቢያችን አጥርተን ያለውን ሁኔታ እየጠበቅን ነው የምንገኘው። ያው ወጣቱ 1-10 1-5 ተደራጅቶ አካባቢውን በመጠበቅ ላይ ነው ያለው። አንዳንድ የሐሰት መረጃ በማሰራጨት ህዝቡ ለመረበሽ የሚያስቡ ኃይሎች አሉ። እነሱም በአስቸኳይ ስርዓት እንዲይዙ በአካባቢ ወጣት እየተነገራቸው ነው። ትነግና ደጋፊዎቻቸው የኢትዮጵያ ታሪካዊ ጠላቶች ናቸውና ትነግን ከነ ደጋፊዎቻቸው ለመደምሰስ በዚህ ታሪካዊ ጦርነት መሳተፍ እድለኝነትም ነው። የደብረታቦር ወጣትም እያደረገው ያለው ይሄን ነው። በአካባቢው እንግዲህ የተለያዩ ማህበራዊ እንቅስቃሴዎች መኖራቸውንም ነው በመልከታችን ማረጋገጥ ይቻል ነው። እንደምታዩት ቤተክርስቲያን ደብረታቦር፣ ዛሬ ደብረታቦር ነው፣ በ13 ደብረታቦር በዓል ነው። በዓሉን በማሰብ መተን ተራራው ላይ እንዳያችሁን እንግዲህ ቤተክርስቲያን ስምን እየተመለስን ነው። ያው ደብረታቦርን በደብረታቦር ይከበራል ዛሬ በዓላችን ነው።
ይሄን ያስመልክቶ ግን ሰው ወደ ቤተ ክርስቲያን አብዛኛው ማህበረሰብ ቤተ ክርስቲያን ስሙ እየተመለሰ ነው ያለው ደስ የሚል ሁኔታ ነው ወጣቱ በጣም ያለው እንቅስቃሴ በጣም ደስ የሚል ነው እንጀራ በየቀበሌው በየአካባቢው እንጀራ ሽሮ ከመወጣት አንስቶ ተደራጅቶ አካባቢውን ከመጠበቅ ከመፈተሽ አንስቶ ከጸጥታ አካላት ጋር ያለው የጥቆማ ሁኔታ ዙሪያውን ከመጠበቅ ጋር አንስቶ ለተቀን አካባቢውን ነቅቶ በነቃት ነው እየተጠበቀ ያለው በጣም ደስ የሚል ነው የወጣቱ ሁኔታ ተሳትፎ ማለት ነው መንግስትና ወጣቱ እንዳይደማመጥ ወጣቱና መንግስት እንዲከፋፈል የሚሰሩ ኃይሎች እንዳሉ እናቃለን በዚህ ሁሉ ደግሞ አብዛኛው ወጣት ለፖለቲካ ቅርብ በመሆኑና የህዋትን አደገኝነትና መሰሪነት በደንብ ጠንቅቆ የሚያውቁ ስለሆነ እነዚያን ኃይሎች እንዳይሰማ በጣም ብዙ ርብርብ እየተደረገ ነው ያለው እነዚህ ኃይሎችን በማፈር ደረጃ ናቸው ያሉት ወጣትና አመራር ለመለያየት የሚሞክሩት ኃይሎች በማፈርና በመደናገጥ ላይ ናቸው ያሉት ተጋላይ የጠጣ ማቁሩ በጣም ደስ የሚል ነው የወጣቱ ፍተሻውም ያለውን ኃይል የሚመጣውን ኃይላ በወዘልውጡ ምናምን የማየት የፍተሻው በቃ 24 ሰዓት ወጣቱ የሚሰራው በጣም የሚያስደስት ነገር ነው ናጁንቶ ደብረታቦርን ያው እንደማይቃኘውና እንደማይአልፎ እንደማይር ነው ያረጋግጥ ነው የምንገኘው ዲወያኔ 30 አመት ሙሉ ውሸትና ሽብር እንትኑ የታወቀ ነው ማንኛውም ሰው ወጣቱ ያውቀዋል ስለዚህ የውሸት ፎቶ ተለጥፎ እኔ ዛሬ ራሱ ደብረታቦር ተቆጣጥረናል የሚል ፖስት አይቻለሁ የትግሬ ፖስት ማለት ነው ይሄ የውሸት ነው ወጣቱ ምንድነው ማድረግ ያለበት ከመንግስት አካል ብቻ የሚሰጠውን ተከከለኛውን የሆነው መረጃ ይዞ ተረጋግቶ አካባቢው መጠበቅ ብቻ ነው ያለበት እንጂ በሚሰማው ወሬ ባሉባልታ ወሬ ብቻ መሸበር የለበትም ነው ማለት ነው እስካሁን ድረስ በርካታ ድሎች ተመዝግቧል ደግሞም እናሸንፋለን ኢትዮጵያ በልጆቿ በቁርጠኛ ልጆቿ ታፍራና ተከብራ ለዘላለም ትኖራለች እናሸንፋለን በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ምንድነው ትነግ ያልተቆጣጠረችን ቦታ 3 4 አካባቢ የሆነ ቦታ ሄዳ ፎቶ በመነሳት በመልቀቅ ያንን በማራገብ ይሄን አካባቢ ተቆጣጠር ነው የሚሉትን እውነት በማስመሰል የኛ አማራ ያማራ ተነጎች አብረው በሚያስተጋቡ ስላሉ እነሱም ከድርጊታቸው እንዲቆጠቡ በዚህ አጋጣሚ በወጣቱም ማስተላለፍ ፈልጋለሁ አሸባሪው ተነግ ያደረሰብን ጭፍጨፋ ከማንም ቀድመን ግንባር እንድንገኝ ምክንያት ነው ሲሉ ወደ ግንባር ለመሄድ የተዘጋጁ የማይካድራ ወጣቶች ተናገሩ አሸባሪውን የተነግ ቡድን በማጥፋት ሂደቱ የማይካድራ ወጣቶች ካለማንም ጎትጓች እየዘመቱ መሆኑን የወረዳው አስተውቋል ጻድቁ አለምረው በወልቃይት ጠገዴ ሰቲት ሁመራ ዞን ማይካድራ ከተማ ተገይተናል ማይካድራ ከዚህ በፊት በአሸባሪው ተነግ አሰቃቂ የዘር ጭፍጨፋ የተካሄደባት ከተማ እንደሆነች እናስታውሳለን አሁን አሸባሪው ተነግ በጀግናው መከላከያ ሰራዊት የአማራ ልዩ ኃይል የአማራ ሚሊሻና አጠቃላይ የኢትዮጵያ ህዝብ በተወሰደበት ጥቃት ወደ ነበረበት ጉድጓድ ከተመለሰ በኋላ ድጋሚ ለበቀል ተደራጅቶ ኢትዮጵያን ይወጋ ነው የሚገኘው በአማራ ክልል የተለያዩ አካባቢዎች እንዲሁም በአፋር ክልል አሰቃቂ ድርጊቶችን ያደረገ ነው የሚገኘው የዘር ጭፍጨፋ አድርጓል ህፃናትን ሴቶችን ወጣቶችን አዛውንቶችን በግፍ እየገደለ ነው የሚገኘው የማይካድራ ከተማ ወጣቶች ተነክ ከዚህ በፊት ያደረገውን ጭፍጨፋ ላለመድገሙ ዋስትና የለንም ግንባር ድረስ ሄደን መፋለም አለብን በማለት ጥያቄ ያነሱ ነው የሚገኙት እነዚህ ወጣቶች የከተማ አስተዳደሩን እንዲያዘምታቸው ግንባር ድረስ እንዲወስዳቸው ጥያቄ ያቀረቡ ነው ያገኘናቸው አገራችን እየተወረረ ነው የሚመጣውን ጠላት አብረን እንዋጋ እንደብረተሰቡ ጀግኖቻችን እየተዋጉ ስለሆነ እኛም ደግሞ ከዚህ ላይ ያለው ሰልጠነ እንድንዋጋ ነው ማንንም ሳይቀሰቀሰው ማንንም እንትን ሳይለው ማንንም ሳይሰብከው ማንንም ሳይለው ስራሱ ሰልጥኖ መከራና ሰቆቃውን መራራውን የቀመሰስ ከሆነ ድረስ ይሄ ወጣት ራሱ ተገፋፍቶ ነው አሁንም 24 ሰዓት የሚመላለሰው ያለ በራሳችን ነው ተቀስቅሰን የመጣነው ማንም የቀሰቀሰን ማንም እንትን ያለ የቀበሌና የእንትን በር ያንኳኳን መስደዱን ለሀገራችን ያለ ነው ለምን በአይናችን ያየነው ሁሉ ነገር በአይናችን ነው ሁሉ ነገር ተንኮልን እንዴት ያስተማሩና ፊትም ጀምሮ እኛ ሳንነቃ ቁመን እንዳልቆምን የቁም እንቅልፋሙነን ማለት ነው ለህቶቻችን መርፌ ለኛ ካራ እየገዙ ሲያስጠጥቁን የነበረ ይሄ ሳሉክ ሀፊቱ ነው መናገር ውሸትም ይልም የለም እኔ ይሄን ወንድሜን እሱ ነኝ ሲንጎዳዴ ነበር በነሴራ እኛ ብስኩት በቁርጥ ያዘልን በላ አይደለም በሪያርደን ሻኛልን በላ አይደለም ለሀገራችን እንደሆነ ልንታገን ፈልገው አባቶቻችን በገጀራና በሳይፍ ያቆዩንን ሀገር እኛ ቴክኖሎጂ በረቀቀበት ህደጅናችን ከወገኖቻችን ጋር ሆነን ተዋርነን ሀገራችን ነጻ ማውጣት ነው የምንፈልገው እኛ የምንፈልገው አሁን በአፋጣኝ ወደ ትግል ውስጥ አብረን እንድንገባ እኛ መሰልጠን መሳሪያ ብቻ አይደለም የምንፈልገው ገጀራ
ስንቅ መቀበላለ መሳሪያ አብረህ መሳሪያ የሆነ በቃ ጀል የሆነ ማገልገል አለኩ ለሀገር ንጻነት። የማይካድራ ከተማ ወጣቶች ከዚህ በፊት አሸባሪው ተነግ የወሰደባቸውን አሰቃቂ ግድያና የዘር ማጥፋት ፍጨፋ አስተውሰው አሁንም ተነግ የኢትዮጵያ ጠላት መሆኑን በመረዳት አጠቃላይ ወጣቱ ህዝቡ ተነስተ ሊያስወግደው እንደሚገባ ነው የተናገሩት። ሀገራችን ወሰናችን ማስከበር አለብን በቃ እንደ ጀግኖቻችን እንደ ወንድሞቻችን ታሪክ አለው አማራ ለሀገሩ ለኢትዮጵያ ሟች ነው አማራ ላይ ተጽኖ አለበት አማራ ጅብ ነው አማራ ያርዳን የሚባለው ታሪክ እኛ ገና ሳንሰማረው ለነሱ ፖለቲካ እየተሰበከላቸው እኛ ገና አሁን سنታረን ነው የገባነ ነገር ለስቺ ሀገር ለእናት ሀገራችን ማለት ነው የኔ እናት አንድ ግለሰብ ናት እቺ ሀገር ከለለች እቺ መሬት ከለለች ግን አይደለም እናቴ አይደለም እቴ ማንም ሊኖር አይችልም እና ለስቺ ሀገር ግንባራችን ለመስጠት ህይወታችን ለመሰዋት ጁንታ አለ ተብሎ አይደለም በአይናችን በጆሮአችን እንዳንሰማው ለማድረግ ይወጣ ተነስተዋል እኛ በጆሮአችን አይደለም በአይናችን አዝ ስለያየነ ማለት ነው ከማል ሀገርም ከየትም ያለ ሰው እንዳይሸወድ ጥቅምት 30 ቆይ ተበላነ ባለመወያየት ማን ከማን አሁን ለምሳሌ እዚህ አምስት ሰው ከተቀመጠ ተበተን ትባላል በአማራነት አማራ ከሆንክ ነው ወላይታም ቆ ተቆርጧል አማራኛ በመናገሩ ኦሮሞም ተቆርጧል ስለዚህ ማንኛውም ያለ በወቶ በየቦቶ ያለ አማራ እንደኛማ መሆን አለበት ስሜቱ መንቀሳቀስ አለበት ደሞ ምናንተ መቀበል አለበት የማይካድራ ህዝብ የደረሰበት በደል በራሱ ተነግል ለመደምሰስ እንዲነሳ አድርጎታል ያሉት የማይካድራ ወረዳ ሰላምና ደህንነት ያስተዳደር ጸጥታ ቢሮ ኃላፊ ሻምበል ደምለው ፈንታው ከዚህ በፊት በርካታ ኃይል ወደ ግንባር መላኩን ገልጸው በከጣይም ተነግን በማጽዳት ሂደቱ ተጨማሪ ኃይል እንልካለን ብለዋል ጥላትን ጁንታ ለመምታት ከፍተኛ የሆነ ስም ይስራሉ አንድ ቀን ከተመዘገበ በኋላ አንድ ቀን ማድረስ ለማይፈልግ ነው ያ ከፍተኛ ስሜት ያያችሁት ኒድ ንዋጋ እንታገል ነው የሚለው ጭራሽ መሰልጠን ማያስፈልገንም ምክንያቱም ማይካድራ እንደምታውቁት በአለም አደባባይ ጁንታው ከኢትዮጵያም የበለጠ እዚህ ቦታ ላይ ትልቅ መጥፎ ስራ ሰርቶ ስለነበር ያ ስሜት ያለው ብዙ ሲገደል ወንድሞቹ ያየና ከግድያ የተረፈ ያመለጠ አካሉ የቆሰለ እና ብዙ ጉዳት የደረሰበት የስነልቦናም ጉዳት የደረሰበት ከመሆኑ አንፃር ያንን ግምት ውስጥ ባስገባ መልኩ ነው ተነሳሽነቱ ማንንም ሳይጠይቀው ብቻኛ መመዝገብ እንዳለብን ብቻ እንድንነግረው እንጂ ምንም አይነት ቅስቀሳና ሌላ ፖለቲካ ሳንሰራበት የተነሳና እንደ ጎርፍ እንደ ጅረት የሚወርድ የወጣት ኃይል ነው ያለን። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻድቁ አላምረው ከማይካድራ። ድል የሚመጣው በሌሎች መስዋዕትነት ብቻ ሳይሆን በራስ መስዋዕትነት በመሆኑ ግንባር በመሰለፍ ሀገርንና ህዝብን ለማሻገር ቁርጠኛ መሆናቸውን የባህር ዳር ከተማ ወጣቶች ተናገሩ። ኢትዮጵያን ለማፍረስና ህዝብን ለመጨረስ ለተነሳ ባንዳ ሳንበረከክ ታሪክ እንደግማለን ሲሉም ወጣቶቹ ገልጸዋል። ይታቸው ገደፋው ሌሎች ሄደው ታሪክ እንዲሰሩ መገፋፋት ብቻ ሳይሆን ራሳችን የታሪኩ ባለቤት መሆን አለብን። እንደኔ ህይወቴን ለአማራ ክልል ለኢትዮጵያ አሳልፍ ይስጣል። እናቶቻችን የሚደፍር ለሶስ ለአራት የሆነ አጸያፊ ተግባር የሚፈጽም ሀብት ንብረታችን የሚያቃጥል ኃይል እየመጣ እኛ እዚህ ጅበደረት አድርገን መጠበቅ ያለብን አይመስለኝም። ይህ ያሸባሪው የትነግ ቡድን እኩይ ተግባር ያበሳጫቸው የባህር ዳር ከተማ ወጣቶች ድምጽ ነው። ግፈኛው የትነግ ቡድን በያቅጣጫው ጦርነት ከፍቶ ኢትዮጵያን ለማፈራረስ እየሰራ ይገኛል። በታሪኩ ድልን እንጂ ሽንፈትን የማያውቀው የኢትዮጵያ ህዝብ ይህን ወራሪ ባንዳ ከምድረ ገጽ ለማጥፋት በአንድነት ተነስቷል። ዛሬም እንደትናንቱ በየግንባሩ ታሪክ የሚደግሙ ወጣቶች በርክተዋል። የኢትዮጵያ የቁርጥ ቀን ልጆች ለመስዋዕትነት ተሽቀዳድመዋል። ሌሎች በሚከፍሉት መስዋዕትነት ብቻ መኖር የምንችልበት ጊዜ አይደለም የሚሉት የባህር ዳር ከተማ ወጣቶች ራሳችን መስዋዕት ሆነን ሀገርን እናሻግራለን ብለዋል። ሀገር ልትከበር የምትችለው በእያንዳንዱ ወጣት መስዋዕትነት እንጂ ሌሎች ሄደው በሚያረጉት ተጋድሎ ብቻ አለመሆኑን እያንዳንዱ ወጣት ተገንዝቦ ዛሬ ነገ ሳይል ሌሎች ወንድሞቻችንን ተቀላቅሎ ለዚህ ተጋድሎ የራሱን አስተዋጽኦ ማድረግ መቻል አለበት። ክተት አዋጅ ተውጆልናል። በክተት አዋጁ መሰረት ማንኛውም ወጣት ዝግጁ ነው ወደ ግንባር መቻል አለበት ነው። እኔ እንደኔ ህይወቴን ለአማራ ክልል ለኢትዮጵያ አሳልፍ ይስጣል። እነሱን ምንድነው በአካል በመሄድ ሁሉም ማንኛውም ወጣት ከራሴ ጀምሮ ማንኛውም ወጣት በአካል በመሄድ እዛ ውስጥ ያለውን ነገር ሙሉ በሙሉ የነሱን ሴራ ማደናቀፍ አለብን። በሌላ መስዋዕት ለመኖር የምናስብበት ጊዜ አይደለም። አሁን እናቶቻችን በሚዘገንን ሁኔታ ልጆቻቸውን ይዘው ባደገኛ ባሰቃቂ ሁኔታ እየሞቱ በአይናችን እያየን ነው። ስለዚህ ይሄን ያደረገው ኃይል መጥቶ ወጣቱን ጠምዞ ባይል ከዚህ በፊት እንደነበረው እስኪገዛ ምን ተጠብቅበት ሁኔታ አይኖርም። ስለዚህ ሌሎች መስዋዕት ከፍለው እኛ እንድንኖር አይደለም ማሰብ ያለብን። ፊት ለፊት በግንባር ቀደም ተገኝተን ቢያንስ ልጆቻችን መትረፍ አለባቸው፣ ቢያንስ ትውልድ መትረፍ አለበት። አሁን የመትሽረት ጉዳይ ነው።
አሁን እየዘመር አሁን እየፎከርን ሌሎች እንዲሄዱ ማድረግ የማነሳሳ ስራ ላይ ብቻ አይደለም መጠመድ ያለብን ፊል ለፊት መገኘት ምንም አይነት አማራጭ የሌለው መፍትሄ ነው። አሸባሪ ቡድኑ በገንዘብ እየደለለ ወደ ህዝቡ የሚያስገባቸውን ወዳም ሰርጎ ገቦችንም ቆቁነው እየጠበቁ እንደሆነም ወጣቶቹ ተናግረዋል። ወጣቱ በየአካባቢው አጥራጣሪ ጉዳዮች ሲያጋጥሙ ለጸጥታ ኃይሉ መረጃ በመስጠትና በጋራ በመስራት አካባቢያቸውን እየጠበቁ መሆኑንም አንስተዋል። ከቤችን በደም መፈተሽ ያለብን ምንድነው ባጃጅ ውስጥ እየተሰራ ያለ ምንድነው ኤንጂዎች እየሰሩት ያለ ስራ የሚለውን ነገር በደንብ ማየት አለብንና ማስተዋል አለብን። ያን ለሚመለከተው የጸጥታ ኃይል ማሳወቅ አለብን። አስቀድሞ ጠላት ጦሩን ሰብቆ አይደለም የሚመጣው፣ አስቀድሞ የሚልካቸው አብሬዎችን ነው ወይም ደግሞ ሰላዮችን ነው ወይም ደግሞ ከኛው ጋር አብረው የሚኖሩ የኛ ወገን የሆኑ ነገር ግን በገንዘብ የተታለሉ ባንዳዎች እንደሚኖሩ በጥሞና በማስተዋል ለሚመለከተው የህግ አካል አካባቢያችንን ከማንም የተሻለ ስለምናውቅ ሁሉም በየአካባቢው ሁሉም በየሰፈሩ ከጸጥታ መዋቅሩ ጋር ሆኖ ይሄንን ነገር በአይነ ቁራኛ መከታተል አለበት፣ ድጋፍ መስጠት አለበት፣ ጉልበት መሆን መቻል አለበት። ውሸት ያሸባሪ ቡድኑ መለያ ባህሪ መሆኑን ተረድተናል የሚሉት ወጣቶቹ የተለያዩ የሐሰት ፕሮፓጋንዳዎችን በመንዛት ህዝብ ለማሸበር በሚያደርገው አካሄድ አንሸበርም ብለዋል። በዚህ ሁኔታ መረበሽና መሸበር አያስፈልግም። ያሸባሪ ባህሪ እንደሆነ አውቀን ያሸባሪ ባህሪ ነው። በእንደዚህ ሁኔታ መጥፎ ፕሮፓጋንዳዎችን እየነዛ እየተሽለከለከ እስከ መጨረሻው ህቅታት ድረስ መስዋዕት እንደሚከፍሉ እነሱ እንኳን ብኩል ለሆነ ተስፋ ለሌለው ዓላማ ያን ያህል መስዋዕት እየከፈሉ ነው። እኛ ደግሞ በጣም ትልቅ ተስፋ ላለው ዓላማ መስዋዕት መክፈል ግዴታችን ስለሆነ ምንም መደናገጥና መሸበር በሌለበት ሁኔታ ሀገር እንደ ሀገር መቀጠል ስለማይቀር ማንኛውንም አሁን በዚህ ትውልድ ያገኘነው ትልቅ ጸጋ ነው ይሄ። ይሄንን ጸጋ መጠቀም አለብን፣ መስዋዕት መክፈል አለብን። ወንዶችን የሴት ጸጉር ያለበሱ ሴት ቀሚስ ያለበሱ እየላኩ ልክ ሌላ አልቧልታ እንትን ያሉ ነው። ስለዚህ በትንሽ ነገር እየተወናበድን ነው፣ ሌላ ውስጥ እየገባን ነው። ለምንድን ነው ሀገር ለቀንላቸው ምን መጣው? ሁላችንም በአካባቢያችን ነቅተን እንጠብቅ። ግንባር ሄዶ አሸባሪውን ትነግ ከመፋለም ባለፈ ሁሉም ዜጋ በተሰማራበት የሙያ ዘርፍ ለህልውና ዘመቻው አስተዋጽኦ ማበርከት እንደሚገባው የጎንደር ከተማ ነዋሪዎች ገለጹ። በሸቀጦች ላይ አላስፈላጊ ዋጋ የሚጨምሩ ነጋዴዎች ከድርጊታቸው እንዲቆጠቡም ነዋሪዎቹ አሳስበዋል። በቀጣይ ለህልውና ዘመቻው አስፈላጊውን ሁሉ መስዋዕትነት ለመክፈል መዘጋጀታቸውንም ተናግረዋል። የነዋሪዎቹን አስተያየት የማዕከላዊ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ አድርሶናል፣ እንደሚከተለው ይቀርባል። እንዳለ ወርቁ ባላለው በሽፍርና ሙያ ላይ ነው እየሰራ ያለሁት። በሙያዬ ምክንያት ተደርጎ በሙያዬ ሰርቪስ ሰጥ ደስ ይለኛል። ምክንያቱም አሁን እንዳልኩ ስንክ ከማቀበል ጀምሮ የጸጥታ ኃይሉን ወደ የሚዋጋበት ቦታ የማድረስ ስራ ብሰራ እንደኔ እንደ ዜጋ የሚጣልብኝን ኃላፊነት ለመወጣት ዝግጁ ነኝ። ሁሴነስ ይባላለሁ። ያው ሸቀጣ ሸቀጥ ነው የሚሰራ። በእኔ በኩል ያለኝ እቃ አልጨምርም። በቆየ ስራ ገበያ ነው የሚሸጥ ያለ። አሁን ጨምሮ የሚሸጥ ነጋዴ ይህን ተጠቅሞ እኔ እንጃ ባለየ ነው እንጂ ሰው አይደለም። አሁን ማገዝ ነው ያለበት እንጂ ጨምሮ መሸጥ ምን ያረጋል? ያለ ሰላም እኮ ምንም ነገር የለም። ገንዘብ ቢኖር ስሜ ባይቻት ኪሮስ ይባላል። ሴቶቹን ባለነው መንገድ በቀበሌያችን በየክፍለ ከተማ ምናምን የሚደረጉ አሉ። ገብስም ስንዴም ዳቦቆሎ ምናምን ይቆረጣል። ከዛ ውስጥ አለነ ለወደፊት ግን ተጨባጭንም ከመጣን እንቀጥላለን። እኛ ራሳችን እንወጣለን። ምንም አማራጭ የለውም። አገር ሲኖር ነው እኛ የምንኖረው። አገር ሲኖር ነው ሰው ልጅ የምናሳድገው። አገር ሲኖር ነው ከማህበረሰቡ ጋር ገብተን ወጥተን መኖር የምንችለው። እኔ የአማራ ክልል ልዩ ኃይል ነኝ። ሰጥ ይባላለሁ። እኔ እንግዲህ ከአስር ዓመት በላይ ሆኖኛል በአማራ ክልል ልዩ ኃይል። ስለዚህ ያው ባለፈውም በሁመራም በነበረው ውጊያ እስከ መጨረሻው ነበርኩ። አሁንም ቢሆን መስዋዕት ለመክፈል ዝግጁ ነን። ወጣቱ መነሳት መቻል አለበት። ተነሳው በላይ መነሳት መቻል አለበት። ስሜ ባየች ጥላውን ይባላል። ያው ሀገራችን ካጋጠማት ወቅታዊ ችግር አንጻር ያው እኛም እንደ ከተማ ነዋሪነታችንም ሆነ እንደ መንግስት ሰራተኛነታችን አስፈላጊውን የሆነ ለመከላከያ ሰራዊትና ለአማራ ልዩ ኃይልና ሚሊሻ የኋላ ደጀን ለመሆን በየክፍለ ከተማው የትንቅ ዝግጅት እየተደረገ ነው። መምህር ምህረት ታደሰ እባላለሁ። በምዝገባ በኩል ያው ሀገርን ለማገልገል በተነሳሽነት ተመዝግበናል። እኔ አሁን ሙሉ ደሞዜ ለቅቄያለሁ። ሙሉ ደሞዜ ብቻ አይደለም፣ የህይወት መስዋዕትነት እሰጣለሁ። ለትውልድ መተላለፍ የሚገባውን ታሪክ ማስተላለፍ እፈልጋለሁ። በፖሊስ ሰራዊት ወደ 8 ዓመት አገልግዬ ነው በመንግስት በሰጠኝ የመልቀቂያ ፈቃድ መሰረት ለቅቄ ወደ ግል ስራ እየሰራለሁት በሹፍርና። ድጋፍ አልፈልግም፣ 100% ዝግጁ ነኝ። እጄ ለመዋጋትም ይሁን አስፈላጊው መስዋዕትነት ለመክፈል በእኔ በኩል ዝግጁ ነኝ። ያለ ሰላም ምንም ነገር የለም።
እንደኔ አሁን በመጣው ወባጅ መሰረት ተዘጋጅቶ መሄድ ነው ዝግጅት ነው ያለው አሁን እነሱ የዙ ጦርነት ያደረጉት የዙ ጦርነት ስለሆነ ህዝቡ ራሱ መነሳት መቻል አለበት ሰራውቱ እንዳለ ሆኖ ሰራውቱ ወጣቱ አዛውንቱም ሁሉ ከሰራውቱ ጎን መሆን መቻል አለበት እብድም ይሁን እብድመሳይም መስሎም ይሆናል የሚመጣል ተማሪ ለማኝ መስሎም ይመጣል እነዚህ ነገሮች እያንዳንዳችን ተቆጣጥረን ማየት ካለብን ማየት አለብን እስከመጨረሻው ድረስ እንዘልቃለን ኢትዮጵያ አትፈርስም የሚፈርሰው ህዋት ነው የሚፈርሰው ምዕራባውያን ነው አትፈርስም እግዚአብሔርም ከኛ ጋር ነው አበባ አበባ አይፈስ አሸባሪው ተነግ በቆቦና አካባቢዋ የሰባይ መጥሰቶችን መፈጸሙን ተፈናቃዮች ተናገሩ አኗር አባቢ ከአካባቢው ተፈናቅለው ደስ ከሚገኙ ተጎጂዎች ጋር ቆይታ አድርጓል አብረን ከታታል ለተአርብ ሐምሌ 16 ቀን 2013 ዓ.ም ግነት ድርቤ ልቧ የተሰበረበት ፈታኝ ቀን ነበር አሸባሪው ህወሓት ቆቦና አካባቢዋ ላይ ወረራ ፈጸመም የመጀመሪያ ተግባሩ ንጹሃንን መግደል በሴቶች ላይ ጾታዊ ጥቃት መፈጸም ሀብት ንብረት መዝረፍ ነው በእግሪያው ጭኝ እሽሹ ንጹሃን የሞቀቤታቸውን ትተው በደሴ ከተማ በተዘጋጁ ጊዜያዊ ማቆያ ውስጥ ተጠልለዋል ወይዘሮ ገነት ድርቤ ደግሞ የዚህ ችግር ገፈት ቀማሽ ናት በዚያች ዕለት ስላየችውናም ስላሳለፈችው ተጫውተናል ሰናኝ ገበሬ ምስኪን ሽርጥ እንደለበሰ ከቤት ወጥቶ እንግዲህ ሳርም ሊያጭድ ይሆናል ቀዘባም ይሄ ማሽላ ምናምን ነገር ለከብት ሊሰጥ ይሆናል ከነ ቀዘባው ከነ ሳሩ ነው እዛው ጋ የመቱትኝ እዛው ጋ ደሙ ፈሶ ይያለቀስነ የሰው ልጅ አይደለም ደሙ ሲፈስ የእንሰሳ እንኳን ያሳዝናል ያሳደከውን እንሰሳ እኮ ሲታረድብህ ከባድ ነው ሮብት ሙተው አንተ ብሎ እንኳንኛ ልንቀብር ዘዋልቀሰነ እኛ አርበለይ ተወጣነ እና የደረሰብን ሶቆቃ እንደገና ደግሞ አንድ አብሮ አደጋችነት ባሉ አመት አይሆነውም ከሞተች አመት ምናም ነገር ቢሆነው ነው እርግጠኛ ነኝ ቢሆነው አመት ነው 78 ልጅ አብሮ አደገናት አፍስሶ ነው ባሉ የሞተባት ድጋሜ እሷ ደግሞ ባሉ ሞተባት እያልነ ስናዘን እሷ ሞተች የተቀበረችው እንኳን ተወልዳ ባደገችበት ቆቦ አይደለም ወልዳ ያን የተቀበረው አሸባሪው ህወሓት ተግባሩን እኔ ከሞትኩ እንዳለችው እንስሳ መሆኑን የምታስረዳው ገነት የጥፋት ቡድኑ በአሰቃቂ ሁኔታም በህፃናትና በአረጋውያን ላይ ጾታዊ ጥቃት ፈጽሟል። ህፃናቶች እየተደረፈሩብን የበቁት ነገ እንሞት ዛሬ እንሞት ብለው ልጣችን ተርሶ ጉድጓዳችን ተምሶ የሚሉት እናቶቻችን የተደፈሩትኝ በቃን አሸባሪ ህወሓት በቆቦና አካባቢዋ ለምስማት የሚከብዱ የሰባይ መብት ጥሰቶችን ፈጽሟል። ወይዘሮ ገነት ህይወቷን ለማትረፍ በርካታ ወጣ ወረዶችን አሳልፋለች። ከቆቦ ከተማ እንዲህ ጥይት እየፈሰሰብን ነው። እኔ አንድ ህፃን ልጅ አለኝ። የሚገርመው ሁኔታ ልጅን ሁለቴ ነው ጥይቱ ያለፈብኝ። ሁለቴ ሄፊቴ እኔን ሁለቴ ነው የሳተኝ ጎርፍ ከላይ የመጣ ዋው ስትገብተው ራሱ የሞት ሰዎች አሉ። በተለይ ሴቶችና ህፃናት አሸባሪ ህወሓት በፈጸመው ወረራ ለስቃይና እንግልት ተዳርገዋል። ወይዘሮ ገነት ድርቤ ህይወቷን ለማትረፍ በሸሸችበት ወቅት በመንገድ ላይ የወለደችውን ንስት ፈጽሞ አረሳትም ትላለች። እርጉዟ የወለደች አለች ከመሃል በቃ ከመሃል ሜዳ ላይ ሆለላ ሜዳ ላይ በዝናብም በጭቃም እናት እንዲህ አይነት ሱቆቃ እየደረሰባት ልጆቻችን 78ቱ አንድ ላይ ሆነ ወዴት እንሄድ ምን እናድርግ ምን እንስራ ከጎናለን እኛ መሳዋትን ሆናለን እያሉ ከየትም ሳናቀው ሀፊታችን ተደፍተዋል ሀፊታችን ወጣቱ ረግፏል ልክ እንደ ወይዘሮ ገነት ሁሉ በርካቶች ለእንግልትና ስቃይ ተዳርገዋል በተፈጸመባቸው የሰባይ መብት ጥሰትም ለስነ ልቦናዊና አካላዊ ችግር ተጋልጠዋል ዓለም በማይካድራ የተፈጸመውን የዘር ማጥፋት ጭፍጨፋ እውነቱን እንዳያቅ ከአሸባሪው ተነቀውን በመቆም የውጭ ሚዲያዎች ሲሰሩ እንደነበር ጸሐፊና ጋዜጠኛ ጀፍሪ ፕሪስ በቦታው በመገኘት በሰራው ዘገባ አጋለጠ። በወቅቱ አማራ ለይቶ የተፈጸመው የዘር ማጥፋት ጥቃት አሁንም ተጨማሪ የምርመራ ስራ እንደሚያስፈልገው ጋዜጠኛው አሳስቧል። በፈቃዱ ሄሮዳ
በማይካድራ የተፈጸመው የዘር ጭፍጨፋ አሁንም ድረስ ወነቱን ዓለም በተሟላ መልኩ አላወቀም ይላል ጻፊና ጋዜጠኛ ጄፍሪ ፒርስ። ግለሰቡ በስፍራው ተገኝቶ ባሰናዳውም ዘግባ በዚህ ቻንስተኛ ከተማ ጅግ የሚከብድ በሰው ልጆች ላይ ሊፈጸም የማይገባ በደል መድረሱን አረጋግጫለሁ ይላል። በተለይም ሳምሪ በተባለው ገዳይ ቡድን አማራን ብቻ የለዩ የመግደሉ ሂደት በወቅቱ በተረፉ ሰዎች አንደበት ዓለም እንዲሰማው ማድርጓል። ያማራዝ ነው ያለበት ግን በሰፈር ማለት ከዛ ላይ መጀመሪያ ጥቃት ነው የፈጸመው። አሰፈር ስደርስ ማጥቃት አርገው በመሰረሻ ሽፈን አንዳንድ ወደ ውጊያ ያለ ድርዝራጅ ልዩ ኃይላቸውና ምንሻቸው ወይም ፖሊሳቸው ሽፋን እየሰጠ ህዝቡን መደብደብ ሰላማዊን ሰው ከቤት እየጎተቱ እያወጡ በገጀራ በጮቤ በፈራር የሚባል አለ ፋስ የሚባል በዛ ህዝቡን ያው እየጨፈጨፉ አራው እንደለም እኔ ብቻ ነኝ ልጆቼ ናቸው ያሉ ደሞ ማራስ ነኝ ባካችሁ ተውኝ አልኳቸው። ከዛም በኋላ ትንሽ ልጅ 11 አመት ልጅ አለ ልጅ ሊመቱ ቢን ሲሉ አረባካቹ የነፍስን እንግደሉኝና ለሸንግደሉልት እኔ ልጅ ሳኒስ አገሉ ልጅ እንዳገሉ ቢያልኳቸው በዛን ሰዓት እንደዛ ስላቸው ባለቤት ወረደ ከኔ ስለነበረ ልጅ ሞተ ቢን ብሎ ወረደ። ልጅማ መቱት ምን ይወድቀበት ነበረ ከዛ ለኔ ነው እዚህ ላይ መቱኝ። ከዛ ልጅ እና እኔ ወጣና ባለቤት ይመጣ መተው እዚህ ጋር የኔ መቱኛል ግንባሬ በፈራድ በመጥረቢያ ማለት ነው። እዛ ሌሎቹ በፌሮ ብለው መጥተው ወደኩኝ እዛው አስፓልቱ አደባባይ ነን ጣሉኝ ቆየውኝ ሁለት ሰዓት ምናምን ነፍስ ሳውቅ እዛ ስነቃ ግን እዛ አስፓልቱ ላይ ታውን ባንዲራ ሰቀልንባት ቦታ ላይ ያለች ተሰብስበው ይመጨረሻ ልክ እንደወታደራው ስብሰባ አደረጉ። ሰው ብዙ ነው በቀስ ብዬ ነው እንዳልንቀሳቀስ ፍት የገጀራ ያዛለ ካራ ያዛለ። አሁን ምን እግራቸዋል ወላይታ ምናምን እንዳትገሉ ቀማንት እንዳትገሉ አንዳንድ ወረሞ እንዳትገሉ አማራ የሚባል ግን ሁሉን በሉታል። ይህንን እውነትና በደል ግን አሁንም ያለም ህዝብ እንዲያውቀው በምዕራባውያን ሚዲያ የተሰራው ስራ እጅግ በጣም ዝቅተኛ ነው ባይ ነው። ጭራሹም የአሸባሪውን ቡድን የሐሰት ወሬ ብቻ በመያዝ በዚህ ከተማ የተገደሉትን ማንነት ለመቀየር እና ደባብሶ ለማለፍ የሚደረገውም ጥረት አስተዛዛቢ ሆኗል። እያለፍኳቸው ነው የሚመቷቸውን ሰዎች እያለፍኩኝ ወደ ቤቴ ለራሴ ላመልሰድ አካባቢ ዙሪያውን ቁም ሆነ ነበር አገሬ መጀመሪያ እዚህ ላይ መጥ እንደዚህ ዝውውር ስለ እዚህ ላይ መጥ ያው እቺ ሰፌት የሆነች ማለት ነው እዚህ ላይ ሲመጡ ያው የጥርሴ ወለቱ ወጥቶ ሄዷል ማለት ነው። ባለቤቴ ሙቷል ብዙም አብረው ሙቷል። በቃ እንደዚህ አጥር አለ በጓሮ ሲወጡ በዚህ ሲከባቸው እኔ ሆይስል በካራ ተተከለብኝ። አዎ እዛው ዳራ ሰራሳቸው ተገላግለው በቃ በመባቻ ነው እንጨርስ ሴትና ዘር ጭፍጨፋ በቃ እንጨፈጭፋ ማራ ተነጋሪ ማለት በዛን ሰዓት እነሱ ብዙዎቹን የወደቁት ነው እንጂ እሱን ራሱ ወደቁን አላየሁት። በዛን ሰዓት በቃ ለራሴ መዛዋዳ በጨለማ ውሸት ይመጣሉ ብዬ ልጆቼን እንጂ በራ ነው ያደርኩት። በዚህ ዘገባ ላይም የጎንደር ዩኒቨርሲቲን ጥናት የተካተተም ሲሆን ከ1564 በላይ ሰዎች በግፍ መገደላቸውም ተረጋግጧል። ይህ ቁጥርም ይላል ጋዜጠኛው ጄፍሪ ፒርስ አሁን ከተገኘው በላይ ሊያሻቅብ የሚችልባቸው እድሎችም ሰፊ ነው። በወቅቱ በሽብር ቡድኑ ሰለባ የሆኑ ሰዎችን ቃለመጠይቅ በማድረግና የቁስ ማስረጃዎችን በማጠናከር ጥናቱን ያካሄደው የጎንደር ዩኒቨርሲቲ ድርጊቱ ሙሉ በሙሉ የዘር ማጥፋት ወንጀል መሆኑን ማረጋገጡን በዘገባውም ተመላክቷል። ግድያው ቤት ውስጥ በጥይት አይገደሉም ገጀራ ይጠቀማሉ መጥረቢያ ይጠቀማሉ ቢላዋ ይጠቀማሉ በብዛት እነዚህ ነው ስለታማ ነገሮች እንደሚጠቀሙት። ቤታቸው ውስጥ በሙሉ ቤት ዘግተው እንዲቀመጡ ከተደረገ በኋላ ቤታቸው ውስጥ የተገደሉ እንደዚህ ናቸው። ግን በየትኛውም እድል ማምለጥ ያለ የሚችሉ ሰዎች ለምሳሌ አብዛኛው እዛ አካባቢ ያለው የቀን ሰራተኛ ስለሆነ 5-6 ወጣቶች አንድ ቤት ይተኛሉ። ሰው በጉልበት በምን አምልጠው የሚሄዱ ካለ ከውጭ የመጨረሻ እድል ካላቸው በጥይት ይመጣሉ። ሰው የመጨረሻው ሰርክል በጥይት ነው የሚመጡት ያን አምልጠው ኤግዚት የሚሄዱ ከሆነ። ከዛ ውጭ ከተማ ውስጥ ከሆኑ ግን በጥይት አይመጡ ምክንያቱም የጥይት ድምፅ ካለ ሌላው ሰው እየተገደለ መሆኑን እንዲህ ስለሚሰማ ማለት ነው። በዚህ የመከራ ቀንም ከ50-60 የሚደርሱ ኢትዮጵያውያን በአንድ ጉድጓድ ብቻም ተቀብሯል። ተግባሩ በማስረጃ ተረጋግጦ እንዲሁም ሰለባዎቹ ወንጀል ፈጻሚዎችን እያወቋቸው ዓለም አቀፍ ተቋማትም ሆነ መገናኛ ብዙሃን ስለ ጉዳዩ ምንም ማለት አለመፈለጋቸው ከሰብአዊነት ይልቅም ድብቅ ዓላማ እንዳላቸውም የሚያሳይ ነው። አምነስቲ የተሰኘው ቡድን ብቻ ስለ ጭፍጨፋው ያወጣው መግለጫ የአማራ ኃይሎች በዚህ ሂደት ተሳታፊ ነበሩ ያለበትና ነገሩን አቃሉ ለማለፍ የሄደበት ርቀትም ለዚህ እንደ አንድ ማሳያ አድርጎ የሚያስቀምጣል ዘገባው። ስለሆነም ህወሓት የሽብር ቡድን በማይካድራ ነዋሪዎች ላይ የፈጸመው ግፍ አሁንም ሙሉ ታሪኩ ለዓለም በስርዓት ተሰንዶ መቅረብ አለበት ይላል የጋዜጠኛና ጸሐፊው ጄፍሪ ፒርስ ዘገባ።
አሸባሪውን ቡድን ለመደምሰስ እየተከናወነ ካለው ዘመቻ ባሻገር ትክክለኛ መረጃዎችን ለዓለም በማሰራጨት ኢትዮጵያውያን የምዕራባውያንን ሚዲያ ድብቅ ሴራ የማጋለጥ ኃላፊነት አለባቸው። ጻፊና ጋዜጠኛ ጀፍሪ ፕሪስ አንዳንድ የምዕራባውያን መገናኛ ብዙሃንና የሽብር ቡድኑ ከመነዙት ያሰት ወሬ በለጠ የተፈጠረውን ሁኔታ ለዓለም ማስተጋባት እንደሚገባ በሰራው ዘገባ አሳይቷል። በፍቃዱ ይሮዳ እንደሚከተል ያቀርባል። በኢትዮጵያ የተካሄደ የሚገኘው ጦርነት ይላል ጻፊና ጋዜጠኛው ጀፍሪ ፒየርስ ሁለት አይነት መልክ ያለውም ሲሆን የመጀመሪያውም የጦር መሳሪያ ውጊያ ሲሆን ሁለተኛው ደግሞ የፕሮፓጋንዳ ጦርነት ነው። የኢትዮጵያ ህዝብና መንግስት ካሽባሪ ቡድን ጋር ሳይወድ በግድ የገባበትንም ጦርነት ጋዜጠኛው ዓለም በሐሰት ወሬዎች የተለያዩ ማህበራዊ ሚዲያዎች በሚሰራጩ መረጃዎች ያዙ መረጃም የተሳሳተ መሆኑንም ይገልጻል። ኢትዮጵያ ያጋጠማትንም ችግር ከ911 የአሜሪካ ጥቃት ጋርም በማነጻጸርም ይገልጻል። በዚህ ጥቃት ከአልቃይዳ ጋር የአሜሪካ መንግስት እንዳልተደራደረ ሁሉ የኢትዮጵያ መንግስት መከላከያ ን ካጠቀይ ሽብር ቡድን ጋር ተደራድሩ ማለቱ ፍትሃዊ ያልሆነ እውነቱንም ካለመረዳት የመጣ ፍርድ ነው ሚላል። ዓለም ሊያውቀው የሚገባው መምነት ኢትዮጵያ ከ911 ጋር ተመሳሳይ የሆነ የሽብር ድርጊት እንደተፈጸመባትና ሰራዊቱም ከጀርባው በራሱ ባመናቸው ካዲዎች መወጋቱ ነው። 24 ላይ ውጊያ ማታ ሀለኛ ተኩስ ነበር ካምቦ ውስጥ ጤት በጤት ነው እሳት ነው። ከዛ እኛም አናቀም እኛ ሰላም ሀገር ውስጥ ነው ትግራይ ህዝብና ህገ መንግስት ተቋም ተጠብቀን ቆይተናል። አሁን መዋጋ ማን ነው? ሻቢያ ጋር ታርቀናል። በመሃል ማን መጣ ብለን ስንጠይቅ ሰው የሚያውቁ የለ አናቀም ነው ምሉ። ከዛ ተነስተን እንግዲህ ምንም ቢሆን ለመለየት ያህል ማሰራይዘን ዙሪያውን ግቡን ቁጭ ያለንበት ጊዜ ማታ ተኩስ በተኩስ ይሆናል አላው ማታ ነው ማታ 8 ሰዓት አካባቢ ነው ጀምረው በሰዓቱ ጥቃቱን ልክ ለሊት ነው እኛ ከምኝታ ተነስተናል። ምንድነው ነው ያለኝ? እኛ ሰላማዊ ሰው ነን። ኢትዮጵያ ለመጠበቅ ዳር ደንበራችን አስከብረን ለመኖር ነው እኛ ፍላጎታችን። ያገር ዳር ደንበር ተጠበቀ ለመቀመጥ ነው የኛ ስራ ማለት ነው። እና ከህብረተሰቡ ጋር ለመጣላትም ግጭትም የለብን። ህዋት ግን ያሰበው የሰሜን እዝን ጠቅላላ ንብረትና መሳሪያ አስረክቡ ነው ያሉት። አናስረክብም ነው እኛ ደግሞ። እውነቱ ይህ ሆኖ ያለ የምዕራባውያን ሚዲያዎች ግን በተቃራኒው በዳዩን ተበዳይ በማድረግ ለዓለም ሲያስተላልፉም ታይቷል። የህወሓት የሽብር ቡድን አባላት በአንደበታቸው ሀገርን በሚጠብቅ ወገንን በተለያዩ ማህበራዊ ህይወቱ የሚያግዘው ሰራዊት ላይ ጥቃት ፈጽመናል እያሉ በአደባባይ ቢናገሩም የያዙት ሀገርን የማፍረስ ተባባሪነት ተግባር ግን እውነቱን እንዲያወጡ አልፈቀደላቸውም ነበር። መብረቃዊ የሆነ እርምጃ መወሰድ ነበረበት። የሰሜን እዝን ከተባበሩት እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበሩ ፈቃደኛ ያልሆኑትን ደግሞ በኃይል ተልኳቸው እንዳይወጡ ዲሞቢላይዝ በማድረግ የተደረገ እንቅስቃሴ ነው። መገናኛ ብዙሃኑ ጭራሽ በሚያስተላልፏቸው ዘገባዎች ሀገሪቱን የሚከፋፍል የሚበታትን ሐሳብ በቀጥታ እየገቡ ነገሩ እንዲባባስም ሲሰሩ ታይቷል። የሲኤንኤን ጋዜጠኛም ይህን ኢትዮጵያን የማፈራረስ ስርዓት በዓለም ላይ በማስተጋባት ቀዳሚ አምስቶን በደረሰችበት ጉዳዩ አማራዊነቱን የማስፋት ሌሎችን የመጨቆን እንጂ ሽብር ቡድኑ የፈጸመው ወንጀል የለም ስትልም ትደመጣለች። About Amharization when you bring an Amhara ethnic militia that historically have enmity with Tigray. እውነቱ ግን ይላል ጻፊና ጋዜጠኛው ጀፍሪ ፒየርስ ኢትዮጵያ ሉዓላዊነቷ ተደፍሮ እንጂ የብሔር ግጭት የፈጠረው ጦርነት አለመሆኑን ዓለም ሊረዳ ይገባል ይላል። ይህን ተከትሎም የሽብር ቡድኑ ይህንን የብሔር ፍቺ በመጠቀምም መንግስት እያደረሰብን ባለው ጫና ምክንያት ነው ወደ ትግል የገባነው በማለት በየመድረኩ ሲያስተባብልም የሚታይም። እውነቱ ግን ይህ የጥፋት ኃይል ኢትዮጵያ በታሪኳ ሰምታውም አይታውም የማታውቀውን ግፍ ሀገርን ድንበርን በሚጠብቀው ሰራዊት ላይ በመፈጸሙ እንጂ። ጋዜጠኛው ምዕራባውያን የማያውቁት እውነትም ይላል ይህ ቡድን በሰራዊቱ ላይ የፈጸመውን በደል ከልጅ ልጅ የሚተላለፍ ጥቁር ጠባሳ ከመሆኑ ባሻ ሀገር ከፍጥረቱ ሀገሪቱን ለማፈራረስ አማራን እንደ ጠላት ፈርጆ የተነሳ ኃይል መሆኑን ነው። The Western media, they are here, I don't know, with their own objective. የምዕራባውያን ብዙሃን መገናኛዎች አሁን ኢትዮጵያ ውስጥ ያለውን ጉዳይ ሚዛናዊ ሆኖ ሲዘግቡ አይታይም። ሌላ ዓላማ እንዳላቸው በሚሰሩት ዘገባ መረዳት ይቻላል። የሽብር ቡድኑ ሐሳብ ከፊት ለፊት ይዘው ሲወጡ ነው የሚታየው። Right in present story with one side of the story with one side, that's the problem we're facing right now. አውቆ የተኛን ቢከሰክሱት አይሰማም የሚለውን ሀገረኛ አባባል በማስቀደም የጀመረውን ዘገባ ጻፊና ጋዜጠኛው ጀፍሪ ፒየርስ ሲያጠቃልል ኢትዮጵያ ውስጥ ያለውን እውነት ከራሳቸው ዓለም አንጻር ምዕራባውያን ይፋ ማድረግ ካልፈለጉ ኢትዮጵያውያን በራሳቸው መንገድ የጀመሩትን ዘመቻ አጠናክረው መቀጠል አለባቸው ይላል።